ሰበር ዜና በደምቢዶሎ ከተማ አንድ ወጣት በመንግስት ታጣቂዎች መገደሉ ተገለጸ። ከቅዱስ ሲኖዶስ ቅናዎች ስርዓቱን ባልተከተለ መልኩ እንቅስቃሴ የሚያደርጉ አካላቶች ከደረጃቸው እንዲቆጠቡ ማህበረ ቅዱሳን አሳሰበ። በተያያዘ ዜና ከሰሞኑ በመስቀል አደባባይ ላይ በተነሳው ውዝግብ ቤተክርስቲያኗ ይቅርታ መጠየቅ አይገባትም ነበር ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ ወጣቶችና ጎልማሶች ህብረት ተናገረ። ጤና ይስጥልኝ የተከበራችሁ የኛ ቲዩብ ቤተሰቦች እንደምን አላችሁ? እነዚህንና ሌሎች መረጃዎችንም ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ጌትነት አሻግሬ ነኝ። በደምቢዶሎ ከተማ አንድ ወጣት በመንግስት ታጣቂዎች መገደሉ ተገልጿል። በቄለም ወለጋ ዞን በደምቢዶሎ ከተማ የአባቱ ርቢያ ባል ነው ተብሎ የተጠረጠረው ወጣት በመንግስት ኃይሎች በአደባባይ ከተደበደበ በኋላ መገደሉ ተገልጿል። ወጣቱ አማኑኤል ወንድሙ ከበደ የሚባል ሲሆን የቤተክርስቲያን ሰንበት ትምህርት ቤት አገልጋይና እድሜውም 20ዎቹ መጀመሪያ ላይ እንደሚገኝም ነው የተገለጸው። የክልሉ ልዩ ኃይልና የከተማዋ ፖሊሶች በጋራ የአባቱ ርቢያ ባላትን በቁጥጥር ስር ለማዋል ያደረጉት ባለው እንቅስቃሴ ወጣት አማኑኤል ወንድሙ በመጠርጠሩ ለከተማውና ለአከባቢው ማህበረሰብ ትምህርት ይሆን ዘንድ በከተማው አደባባይ ሲደበደብ ከቆየ በኋላም እዛው ባለበት እንዲረሸን ተደርጓል ሲል የከተማው የህዝብ ግንኙነት ጽፈት ቤት በማህበራዊ ሚዲያ ገጹ አስታውቋል። ከሰሞኑ የኦቤን ቴሌቪዥን ሰራተኛ የሆነው ጋዜጠኛ ሲሳይ ፊዳም በዚህው በደምቢዶሎ ከተማ በመኖሪያ ቤቱ አቅራቢያ በሁለት የሸኔ ታጣቂዎች መገደሉን የቄለም ወለጋ ዞን ፖሊስ መምሪያ የአካባቢ ሰላም አስከባሪ ምክትል ዳይሬክተር ኢንስፔክተር አህመድ ያሲን መግለጻቸው ይታወሳል። አማኑኤል ወንድሙ ወንድሙ ከበደ የትረት ዋዘር ዋዘር ወድነከይ ወድና ገለበለካ እንደሎ ወረ ዘለት ግድ ከቅዱስ ሲኖዶስ ውቅናዎች ስርዓቱን ባልተከተለ መልኩ እንቅስቃሴ የሚያደርጉ አካላቶች ከድርጊታቸው እንዲቆጠቡ ማህበረ ቅዱሳን አሳሰበም። ሰሞኑን ፓትርያርኩ ከተናገሩት ንግግር ጋር በተያያዘም ከቅዱስ ሲኖዶስ ውቅናዎችና የቅድስት ቤተክርስቲያን ስርዓቱን ባልተከተለ መልኩ እንቅስቃሴዎችን የሚያደርጉ አካላት ከድርጊታቸው እንዲቆጠቡ ማህበረ ቅዱሳን አሳሰበም። ማህበረ ቅዱሳን ግንቦት 3 2013 ዓመተ ምህረት ምሽት አከባቢ በሰጠው ጋዜጣዊ መግለጫም ከውስጥ አደረጃጀትና ከውጭ የመንግስት አካላቶች እያደረሱባት ባለው መከራ ቤተክርስቲያናችን ተገፍታለች፣ ስደት ላይም ናት ያለ ሲሆን በተለይም ደግሞ ቤተክርስቲያናችንን ለማሳደር ተግባር የራሷን አካላት ለጉዳዩ መጠቀሚያ ለማድረግ የተከሄደበት ርቀት እጅግ ያሳስባል ሲልም ገልጿል። በተጨማሪም በየቦታው ሲደረግ የነበረው የቅድስት ቤተክርስቲያን የማንነቷ መገለጫ የሆነውን የእምነት ቦታዎችን መንጠቅ እየተባባሰ መጥቷል። በዚህም የተነሳ በገጠር የተጀመረው ቤተክርስቲያን ለአደባባይ በዓላት የምትጠቀምባቸው የአምልኮ ቦታዎችን መቀማትና ለሌላ አገልግሎት መስጠት እያደገ መጥቶ በዓለም አቀፍ ደረጃ በዓል የምታከብርበትን የመስቀልና የጥምቀት በዓል ማክበሪያ የሆነውን ቦታ ለሌላ አገልግሎት መዋልና ለሌላ አካላቶች አሳልፎ ለመስጠት የሚደረጉ ሙከራዎችን ማየታችን ጥቃቱ ከፍተኛ ደረጃ ላይ ለመድረሱ ማሳያ ናቸውም ብሏል። በመጨረሻም አገርና ሰላም ወዳድ ኢትዮጵያውያን ዜጎች ይህንን በቤተክርስቲያናችን ላይ እየተደረገ ያለውን የተቀናጀና የተደራጀ መገፋትና ስደትን በመረዳት ከቤተክርስቲያን ጎን እንዲቆሙና ለመፍትሄውም የበኩላቸውን አስተዋጽኦ እንዲያደርጉ የጠየቀ ሲሆን መንግስት በቤተክርስቲያኒቱ ላይ እየደረሰ ያለውን በደል እንዲቆም የሚገባውን ድርሻ የማይወጣ ከሆነም ወደፊት ለሚከሰተው ሰላም ማጣትና የተለያዩ ችግሮች ኃላፊነቱን የሚወስድ መሆኑን ማስገንዘብ እንፈልጋለን ሲልም ገልጿል። በተያያዘ ዜና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ ወጣቶችና ጎልማሶች ህብረት መንግስት በቤተክርስቲያናችን የውስጥ እንቅስቃሴ ጣልቃ እየገባ የሚያስቸግረን ከሆነ ምእመናችንን ገዢው ፓርቲን እንዳይመርጥ ቅስቀሳ እናደርጋለን ሲል ማህበሩ በትናንትናው ዕለት በሰጠው ጋዜጣዊ መግለጫም አስጠንቅቋል።
አሁን ላይ በቤተክርስቲያናችን ውስጥ ያለው ፍትጊያም የቤተክርስቲያን የውስጥ ጉዳይና የአባትና የልጆች በመሆኑ በምንም አይነት መንገድ መንግስት ጣልቃ እንዳይገባ እናሳስባለን። ነገር ግን መንግስት ማሳሰቢያችንን ችላ ብሎ ጣልቃ የሚገባ ከሆነም በቀጣዩ ስድስተኛው አገራዊ ምርጫ ኦርቶዶክሳውያን ምዕመናን መንግስትን እንዳይመርጡ በግልጽ ቅስቀሳ እናካሄዳለን ሲልም አስጠንቅቋል። በተጨማሪም በመስቀል አደባባይ የኢፍጣር ፕሮግራም ዙሪያ በተነሳው ውዝግብ እስከዛሬ ብዙ ግፍ የደረሰባት ቤተክርስቲያናችን ይቅርታ ልትጠየቅ ይገባታል እንጂ ልትጠይቅ አይገባትም ሲሉ በአደባባዩ በተነሳው ውዝግብ የአዲስ አበባ ሀገረ ስብከት ቤተክርስቲያኗን ወክሎ የጠየቀውን ይቅርታም አሳፋሪ ነበር በማለትም አጣጥሏል። በመሆኑም የመስቀል አደባባያችን ላይ የተካሄደውን የመብት ነጠቃ የተቃወሙትን የመንበረ ፓትርያርኩን ጠቅላይ ስራ አስኪያጅ ብፁዕ አቡነ ያሬድ ለአዲስ አበባ የሰላምና ጸጥታ መስሪያ ቤት የጻፉትን ደብዳቤ በማጣጣልና ስህተት ነው በማለት ማንም ሳይወክላቸው በቤተ ክርስቲያናችን ስም ይቅርታ የጠየቃችሁ የአዲስ አበባ ሀገረ ስብከት አመራሮች የሰራችሁ ስህተት መሆኑን አምናችሁ ምዕመናችንን ይቅርታ ልትጠይቁ ይገባል ብሏል። በመጨረሻም ከውስጡ ናችሁ የቤተ ክርስቲያናችንን አንድነት ለማፍረስ የምትንቀሳቀሱ አካላቶች ከድርጊታችሁ ልትቆጠቡ ይገባልም ሲል ነው ያስጠነቀቀው። በዋግምራ ብሔረሰብ አስተዳደር የህወሓት ቅሪት ኃይሎች በፈጸሙት ጥቃት በሰውና በንብረት ላይ ከባድ ጉዳት ደርሷል ተባለም። በዋግምራ ብሔረሰብ አስተዳደር ዞን በአበርገሌ ወረዳ ሚያዝያ 17 ለሚያዝያ 18 ንጋት 11 ሰዓት ላይ የህወሓት ቅሪት ኃይሎች በከፈቱት ጥቃት ከሰውየት በተጨማሪም በንብረት ላይ ከባድ ጉዳት እንደደረሰም የወረዳው ጤና ጥበቃ ጽፈት ቤት ምክትል ኃላፊ አቶ ወንድሙ ደመቀም ገለጹ። አቶ ወንድሙ ደመቀ በተናገሩት መሰረት ቅሪት የህወሓት ኃይሎች ከዚህ በፊት በወረዳው ባሉ ጤና ጣቢያዎች መድኃኒት የዘረፉ ሲሆን ሚያዝያ 17 ለሚያዝያ 18 ንጋት 11 ሰዓት ላይ ደግሞ በከፈቱት ጥቃት የብዙ ሰዎችን ህይወት ቀጥፏል። አልፎም በጤና ጣቢያና በሌሎች ንብረቶች ላይም ከባድ ጉዳት አድርሷል ብለዋል። ከነዚህም መካከል 3 የወረዳው ጤና ጣቢያ አምቡላንሶች እንዲሁም 1 ለዩኒሴፍ የሚሰራ መኪናን ጨምሮ ከ10 በላይ መኪኖች በመቃጠላቸው ከጥቅም ውጭ እንደሆኑም የገለጹ ሲሆን የጽዋና ጤና ጣቢያ ባለ 6 ክፍል አንድ ሙሉ ብሎክ በቃጠሎ ወድሟል። በዚህም የተለያዩ መድኃኒቶችም ተዘርፈዋል ብለዋል። በተጨማሪም የወረዳው ጤና ጥበቃ ጽፈት ቤትም መጠነኛ ጉዳት ደርሶበታል ሲሉም ነው አቶ ወንድሙ የገለጹት። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ዑመር እድሪስ ለእስልምና እምነት ተከታዮች ለኢድ አልፈጥር በዓል የእንኳን አደረሳችሁ መልእክት አስተላልፈዋል። ተቀዳሚ ሙፍቲ ሐጂ በዓሉ በሰላም እንዲጠናቀቅ ሁሉም ኃላፊነቱን እንዲወጣም ጠይቀዋል። በዓሉ በእስልምና የሚጠይቀውን መከባበርና መተዛዘንም ማሳየት አለብንም ሲሉም ነው ያሳሰቡት። ሀገሪቱ የተደቀነባትን የሰላም እጦት በጋራ ለመሻገር በአንድነት መቆም ወደ ፈጣሪ መቅረብ እንደሚገባም ነው የተናገሩት። በሀገር ውስጥም ሆነ በውጭ ያሉ ኢትዮጵያውያን በአንድነት በመቆምና በመቀራረብ በጋራ እንዲሰሩም የጠየቁ ሲሆን የነቢዩ አስተምሮትን በመከተል ሁሉም ለሰላምና ለአንድነት እንዲሰራም ነው ያሳሰቡት። ፌደራል ፖሊስ ኮሚሽን የኢድ አልፈጥር በዓል በሰላም እንዲከበር በቂ ዝግጅት ማድረጉን ገለጸም። ፌደራል ፖሊስ ኮሚሽን የኢድ አልፈጥር በዓል በሰላም እንዲከበር ህዝቡን ከጎኑ አሰልፎ የዜጎችን ሰላምና ደህንነት ለማስከበር በርካታ የጸጥታ ስራዎችን እየሰራ መሆኑን ገልጿል። የፌደራል ፖሊስ ኮሚሽን ኮሚሽነር ደመላሽ ገብረ ሚካኤል ለመላው ህዝበ ሙስሊም እንኳን ለታላቁ የኢድ አልፈጥር በዓል በሰላም አደረሳችሁ ያሉ ሲሆን የኢድ አልፈጥር በዓል የእምነቱ ተከታዮች እርስ በርስ ግንኙነታቸውን የበለጠ የሚያጠናክሩ በት መንፈሳዊ እሴቶቻቸውን የሚያዳብሩበት ከሌሎች እምነት ተከታዮች ጋር ተቻችለውና ተከባብረው በጋራ መኖርን ለመላው ዓለም የሚያሳዩበት ታላቅ በዓል ነው ብለዋል። በመላ ሀገሪቱ ያለው የክልልና የፌዴራል ፖሊስ ኃይል ከሌሎች የፌዴራል ጸጥታ አካላት ጋር በመቀናጀት በዓሉ በሰላም ያለምንም የጸጥታ ችግር በድምቀት እንዲከበር ኮሚሽኑ በቂ ዝግጅት ያደረገና የፖሊስ አባላትም ከወትሮው ዝግጁነት በላይ መሆናቸውንም በዚህ አጋጣሚ እያረጋገጥ እስላምና ሰላም የአንድ ሳንቲም ሁለት ገጽታዎች በመሆናቸው የተነሳ መላው የሙስሊም እምነት ተከታዮች በዓሉ ያለምንም የጸጥታ ችግር እንዲከበር የበኩላችሁን አስተዋጽኦ እንድታበረክቱ ጠይቃለሁ ሲሉም ኮሚሽነሩ ገልጸዋል።
በተያያዘ ዜና ሐሰተኛ ዘገባዎችን በማሰራጨት የተጠመዱ ግለሰቦችን ማጋለጥ እንደሚገባ የፌደራል ፖሊስ ኮሚሽን አሳሰበም። በማህበራዊ የተስስር ገጾች በመጠቀም ህዝብን ከህዝብ ሃይማኖትን ከሃይማኖት ለማጋጨት የሚሯሯጡ ግለሰቦች ከድርጊታቸው ሊቆጠቡ እንደሚገባም ኮሚሽኑ አሳስቧል። ከሰሞኑ በማህበራዊ የተዘስር ገጽ ላይ አንድን የፌደራል ፖሊስ አባል ምስል ባልተገባ መልኩ አቀናብሮ በመጠቀምና ይህን የተሳሳተ ምስል ባልተገባ መልኩ የሰዎችን ትኩረት እንዲስብ እንዲሁም በዋናነት ሃይማኖትን ከሃይማኖት ለማጋጨት ጥረት እንደተደረገ ተመልክተናል ብሏል። በጉዳዩ ላይ ሐሳባቸውን የገለጹት የፌደራል ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ የሆኑት አቶ ጄላን ዑመር ይህ ድርጊት ፈጽሞ ተገቢ እንዳል አይደለም ገልጸዋል። በተዛባና የተንኮል ኢላማ ባነገበ መልኩ የፌደራል ፖሊስ ኮሚሽን አባላትን የደንብ ልብስ እና ምስል ባልተገባ መልኩ በመጠቀም ህዝብን ከህዝብ ለማጋጨት የሚሯሯጡ አካላትም ከዚህ ድርጊታቸው እንዲቆጠቡም አሳስቧል። እንዲህ መሰሉን ትክክል ያልሆነ ተግባርም ህብረተሰቡ ማጋለጥ እንደሚገባም ነው ጨምሮ የተናገሩት። በግድቡ ጉዳይ መስጋታችሁ ተገቢ ነው፣ ነገር ግን ልትታገሱ ይገባል ሲሉ ፕሬዝዳንት አብዱል ፈታህ አልሲሲ ተናገሩ። የግብጹ ፕሬዝዳንት አብዱል ፈታህ አልሲሲ በታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ግብጻውያን ሊታገሱ እንደሚገባም ነው የገለጹት። ፕሬዝዳንቱ ይህን ያሉት በትናንትናው ዕለት የሲዊዝ ቦይ አካል የሆነውን የተለያዩ ፕሮጀክቶችን ባስመረቁበት ወቅት ነው። በግድቡ ጉዳይ መስጋታችሁ ተገቢ ነው ሲሉ ለግብጻውያን መልእክት ያስተላለፉት አልሲሲ ነገር ግን ልትታገሱ ይገባል ድርድር ጊዜ የሚፈልግ ጉዳይ በሆኑ ልታስተውሉ ይገባል ሲሉም መክረዋል። መጣደፍ አያስፈልግም ያሉት አልሲሲ በሀገራችሁ መሪዎቻችሁም ጭምር ልትተማመኑ ይገባል ሲሉም ነው የተናገሩት። ከግድቡ ጋር በተያያዘ የተደረጉ ዲፕሎማሲያዊ ጥረቶችን በማስታወስም እልባት ያገኛል የሚል ተስፋ እንዳላቸውም ገልጸዋል። ከዚህ ቀደም ፕሬዝዳንት አልሲሲ የሲዊዝ ቦይ በኤቨር ጊቭን መርከብ በተዘጋበት ጊዜ በአካባቢው ተገኝተው ባደረጉት ንግግር ከግብጽ የውሃ ድርሻ ላይ ማንም አንዲትም ጠብታ ሊነካ አይችልም ሲሉ ንግግር ማድረጋቸው ይታወሳል። የተከበራችሁ የእኛ ቲዩብ ቤተሰቦች ለጊዜው ያዝናቸው መረጃዎች እነዚህን ይመስላሉ። ከመረጃዎቹ ጋር ጌትነት አሻግሬ ነበርኩኝ። ቸር ቆዩም።